ደሞ ይሄንን የሚያክል ትልቅ ቤት ውስጥ ነጻነትና ፍቅር ከሌለ ያው የዳዊን ቆርቆስ ያክስቲ ቤት ይሻለኝ። እንዴ ሰው ልጅ እንዴት እንደዚህ ለማከክ ይቸኩላል? በእናታችሁ ወገሽ ይወጣ ያኔ ስንጋባ የእውነት ያፈቀረው ይመስለኝ ነው። ሮማኔዋ ሴት በጣም ባይነኛ ሁኔታ ልብ ውስጥ እየገባሽ ነው። ላገባ ያሰብኩ ሰው ሌላ ሰው ነው። እንዲያገባው ተራሱ ቆም ቢጥርኩ ነው። አንተ ምስተ ምን እያደረካት ነው? አንተ ጋር ፋጥቼ በነጻነት መኖር ነው ፈልገው። ቁጭ በይ ባክሽ። ቆይ ግን ከዛሽ ተራ ጉሊት ቸርቻሪ እኔ በምን አንሽ ብንወስኪ ንገረኝ። አፍቅሪያት ሰናይት ማለት ትንሽ ጭንቅላት ይዛ በትልልቁ ሳቁሶች ውስጥ ተደብቃ ምትኖር ምስኪን ሴት። ጋድ ዴሚት እሱ ነው አይደል እንደዚህ ልብ ልብ የሰጠሽ? አንቺ ከካምዳ ቆይ ሰራልሻለሁ። ፍቅርና ሰላም የጋለ ብረት ላይ ባገኛቸው ከመጨበጥ ወደ አላለም።